ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረቦች እንግዲህ በዛሬው ቱቶሪያላችን አንድሮይድ አፕሊኬሽናችን ላይ ኦሪየንቴሽን ሲቀየር ዲዛይናችን ምን አይነት ችግር ይፈጠርበታል የሚለውን እኔ ይህ ማለት ኦሪየንቴሽን ስል ኦሪየንቴሽናችን የስልካችንን ፖርትሬት ሞድ እና ሌላው መንገድ ደግሞ አይ ቲንክ ሊኒየር ሞድ ስናደርገው አክቲቪቲያችን የሚይዘው ቦታ ወይም ሃይቱ ያንሳል እና ዊድጁ ይሰፋል በዛ ጊዜ አንዳንድ አፕሊኬሽኖች ላይ ኦሪየንቴሽኑን ኮንሲደር ካላደረገ ኦሪየንቴሽኑን የሚፈጥረውን ችግር ካላየን የአክቲቪቲው አንዳንድ ኮምፖነንቶች ወይም ለምሳሌ ከስር በተን ካለ ላይታዩ ይችላል ያንን እንዴት ነው ሃንድል የምናደርገው የሚለውን እኔ መጀመሪያ ያው ፕሮጀክት ክሬት እናርግ ኤምፕቲ አክቲቪቲ እንበለው ስሙን ኢትዮ ኮምፕለን ኦሪየንቴሽን እንበለው ከዛ በኋላ ፊኒሽ እናርገው ቢልድ እስከሚያደርግ እንጠብቅ እንግዲህ እንደምታዩት አፕሊኬሽናችን ቢልድ አድርጎ ጨርሷል መጀመሪያ ሌአውት ሜን አክቲቪቲ ሌአውት ላይ እንሂድና ሌአውት እንስጠው እኔ ሌአውቱን ስላዘጋጀሁት ኮፒ ፔስት ነው ማረገው አልሰራውም እዚህ ታይም ስለሚፈጅ እዚህ ጋር መተን ፔስት እናርግ እንግዲህ ይሄን ይመስላል ሌአውቱ የሚይዘው አይ ቲንክ 5 በተን ነው ወደ ዲዛይን እንሂድና 1 2 3 4 5 6 በተን ነው የሚይዘው እና አንድ ቴክስት ቪው ነው እና ይሄንን ኮንስትሬንት ሌአውት ውስጥ ነው የጨመርነው አይ ቲንክ ያ አሁን አፕሊኬሽኑን ራን እናርገውና አፕሊኬሽኑን ሮቴት አድርገን ምን ሀፕን እንደሚያደርግኒ አፕሊኬሽኑን ራን አድርገዋለሁ ኦኬ እንበል እንግዲህ እንደምታዩት አፕሊኬሽኑን ራን አድርጓል ይሄን ይመስላል ክሊክ ባደረገው ምንም ነገር የለም ግን እኛ ማየት የምንፈልገው አፕሊኬሽኑን በገለብጠው ኦሪየንቴሽኑን ወደ ፖርትሬት ሞድ ባደረገው ምንድነው የሚሆነው የሚለው ነው እንግዲህ እዚህ ጋር መተን እቺን ክሊክ ብናደርጋት አፑ ይዞራል እንግዲህ እንደምታዩት አፕሊኬሽኑ ተቀይሯል እና ዲዛይኑ በሙሉ ተበላሽቷል ምንም ወደ ላይ ወደ ታች የሚያደርግልን አማራጭ የለንም በተኖቹም ድብልቅልቅ ብለዋል እና ይሄንን እንዴት አድርገን ነው ፊክስ የምናደርገው የሚለውን እኔ ወደ መጀመሪያው ፖዚሽን እንመልሰውና እዚህ ጋር መተን ያው ወደ ዲዛይናችን ላይ እንምጣና ኦሪየንቴሽን ፎር ፕሪቪው የሚለውን ሴሌክት እናደርገዋለን ከዛ ታብሌት ሳይሆን ክሬት አዘርስ የሚለውን ክሊክ እናደርገው ከዛ በኋላ እዚህ ጋር እንምጣና ኦሪየንቴሽንን ሴሌክት እናደርግና ሌአውት እንዳለ ኦኬ እንለዋለን የረሳ ነው አለ እዚህ ጋር ስሙን ሌአውት ላንድ ማለት አለብን እንደዚህ ከዛ ኦሪየንቴሽን ሴሌክት አድርገን ኦኬ እንላለን ከዛ እንደምታዩት ሌላ አክቲቪቲ ሜን እዚህ ጋር ክሬት አድርጎልናል እና ከጎን እንደምታዩት ላንድ ነው የሚለው ግን እዚህ ጋር ይሄ አንድሮይድ ፕሮጀክት ላይ ስለሆነ ነው ዝም ብለን ይሄንን ወደ ፕሮጀክት ብንቀይረው እና ይሄንን ብንከፍተው ሁለት የተለያዩ ፎልደሮች ያሳየናል ከዛ አፕ ላይ እንሂድና አይ ቲንክ ሶርስ ነው ያው ሜል ላይ እንሂድና ሪሶርስ ላይ እንግባ እንደምታዩት የተለያዩ የዲቫይስ ኦሪየንቴሽን ሌአውቶች ይታያሉ እንግዲህ እኛ ክሬት ያደረግነው እዚህ ውስጥ ነው የሚጠቃልለው የመጀመሪያ ኦሪጂናሉ ሌአውት ውስጥ ነው ያለው ስለዚህ ወደ አንድሮይድ እንመለስና ወደ አንድሮይድ ፕሮጀክት እዚህ ጋር ኦሪየንቴሽኑ ሲገለበጥ ማየት የምንፈልገውን ሌአውት ዲዛይን ማድረግ እንችላለን እና ልክ ሲገለበጥ ይሄኛው አክቲቪቲ ይመጣል ከእንደገና ደግሞ ወደ ሌላው የመጀመሪያው ፖዚሽን ሲመለስ ደግሞ ይሄኛው አክቲቪቲ ይጠራል እና ለዛ እዚህ ጋር መተን ሌላ ሌአውት ዲዛይን እናርግ ያው በተኖቹ እንዳሉ ሆነው የበተኖቹ ፖዚሽን ለምሳሌ እንደምታዩት ለሁሉም ለስምንቱም በተኖች እዚህ ጋር ስፔስ የለም ስለዚህ የግድ ከጎንና ከጎን ማድረግ አለብን እና ይሄን ዲዛይን አድርጌዋለሁ እኔ እዚህ ዲዛይን አላረገው ታይም ይፈጃል ስለዚህ ዲዛይን ያደረኩትን ኮፒ ፔስት አደርጋለሁ እና እዚህ ጋር እንምጣና ይሄንን
እንቀይረው እና ይሄ ሌላ ዲዛይን ሌአውት ነው ወደ ዲዛይን እንሂድና ምን እንደሚመስል ነው እንግዲህ እንደምታዩት በዚህ መልኩ ነው ዲዛይን ያደርኩት ይሄኛው ተሳስቻለሁ actually የመጀመሪያውን የቀየርኩት የመጀመሪያው ይሄን ይመስላል እና ላንድስኬፕ ሞድ ላይ ሲሆን ስሙን ይሄኛው ፖርትሬት ሞድ ነው ላንድስኬፕ ሞድ ላይ ሲሆን ደግሞ ይሄን ይመስላል ስለዚህ አሁን አፕሊኬሽናችንን ራን እናርገውና ለውጡን እንይ አፕሊኬሽኑ እስከሚቀየር እንጠብቅ እንግዲህ እንደምታዩት አፕሊኬሽኑ ቢልድ አድርጎ ጨርሷል ይሄ እንግዲህ ፖርትሬት ሞድ ነው የመጀመሪያው ቪው ነው እና አሁን ኦሪየንቴሽኑን ወደ ላንድስኬፕ ባረገው ይበቀይረው ምን እንደሚመስልኝ እንግዲህ እንደምታዩት ሌላውን ኦሪየንቴሽን ሰጥቶናል እና በዚህ መልክ ያው ኦሪየንቴሽኑን አይተን አፕሊኬሽናችን የምፈልጋቸውን ኮምፖነንት ሙሉ በሙሉ ያሳያሉ ወይ ያሳያሉ የሚለው ቴስት አድርገን በዚህ መልክ እንዲቀየር ማድረግ እንችላለን ማለት ነው